ሰላም ጤና ይስጥልን በመላው ዓለም የምትኖሩ ውድ ኢትዮጵያውያኖች በሙሉ የዜና የሚሰራጭላችሁ ከኢኤምኤን የዩቲዩብ ቻናል ነው። የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የብልጽግና ፓርቲን አቋምና ምኞት በተመለከተ ለመላው የኢትዮጵያ ሕዝብ በፌስቡክ ገጻቸው በዛሬው ዕለት መልእክት አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ በመልእክታቸውም የብልጽግና ፓርቲን የመመስረት ሂደት በመሆራን ሲጠና መቆየቱንና በየደረጃው ሁሉም አመራሮች ሲዋዩበት እንደቆዩ አስታውሰዋል። በትናንትናው ዕለትም የኦሮሞ ዲሞክራቲክ ፓርቲ ኦዲፒ እና የአማራ ዲሞክራቲክ ፓርቲ አዴፓ ባካሄዱት አስቸኳይ ድርጅታዊ ጉባኤ በሙሉ ድምጽ የኢህአዴግ ውህደትን ማጽደቃቸውን ጠቅላይ ሚኒስትሩ በመልእክታቸው ገልጸዋል። ጠቅላይ ሚኒስትሩ አያይዘውም በዛሬው ዕለት የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ዲሄድን አስቸኳይ ድርጅታዊ ጉባኤ እንደሚያጸድቀው ይጠበቃል ብለዋል። ለመላው የኢትዮጵያ ህዝብና ለብልጽግና ፓርቲ አባላት በሙሉ የብልጽግና ፓርቲን የመስረት ሂደት በመሆራን ሲጠና ቆይቶ በየደረጃው ሁሉም አመራሮች ሲወያዩበት እንደቆዩ ይታወሳል። በትናንትናው ዕለት የኦዲፒ አስቸኳይ ጉባኤና የአዴፓ አስቸኳይ ጉባኤ በሙሉ ድምጽ ያጸደቀው ሲሆን በዛሬው ዕለት የደህዴን አስቸኳይ ጉባኤ እንደሚያጸድቀው ይጠበቃል። ይህም የፓርቲ ምስረታው ሁሉንም ህጋዊ መሰረት የያዘና ህግን ተከትሎ የተፈጸመ መሆኑን ስገልጽላችሁ በታላቅ ደስታ ነው። ሁለተኛው የብልጽግና ፓርቲ ፕሮግራሙን ያሻሻለ ለሚቀጥሉት 10 ዓመታት ኢትዮጵያን ወደ ብልጽግና ጎዳና የሚወስደውን እቅድ የነደፈ ይህንንም ከመላው ህዝቡና አባላት ጋር የሚወያይበትና የሚያዳብረው ኢትዮጵያን ወደ ብልጽግና የመውሰድ ህልማችን እውን የምናደርግበት ትክክለኛው መንገድ የተጀመረ መሆኑን ሳበስር በታላቅ ደስታ ነው። ከዚህ ጋር ተያይዞ አንዳንድ ኃይሎች ይህ አዲሱ የብልጽግና ፓርቲ አህዳዊ ስርዓትን የሚያመጣ የፌዴራል ስርዓትን የሚያጠፋ የሚል አሉባልታ ሲነገሩ ይደመጣል። ይሁንና በፕሮግራማችን ላይ በግልጽ እንዳስቀመጥነው የብልጽግና ፓርቲ ህብረ ብሔራዊት ፌዴራላዊት ዴሞክራሲያዊት ኢትዮጵያን የሚያጠናክር የሚገነባ እንጂ የማያፈርስ መሆኑን በንግግር ብቻ ሳይሆን በፕሮግራማችንም ጭምር ያካተትነው መሆኑን እየገለጽኩ ሌሎች ፓርቲዎች ብልጽግና ፓርቲን በመክሰስ ሳይሆን አማራጭ ሐሳብ በማምጣት እንዲሞግቱንና ለኢትዮጵያ ህዝብ አማራጭ ሐሳብ ይዘው እንዲቀርቡ በዚሁ አጋጣሚ ጥሪዬን ላቀርብላቸው ፈልጋለሁ። የብልጽግና ፓርቲ መሰረቱ በኦሮሚያ ክልል የቄሮን ትግል፣ በአማራ ክልል የፋኖን ትግል፣ በደቡብ ዘርማና ሌሎች ወጣት አደረጃጀቶች በጋራ ያደረጉትን ትግል ከተረት ተረት ወደ እውነተኛ ብልጽግናና ሰላም፣ ዴሞክራሲያዊና አንድነት ለማሸጋገር የተደረገ ሂደት መሆኑ ታምኖ ቄሮዎች፣ ፋኖዎች እንኳን ደስ ያላችሁ። የታገላችሁበት ፓርቲያችሁ ተመስርቷል። ከፓርቲያችሁ ጋር ሆናችሁ ስታነሱ የነበረውን ጥያቄ ወደ ተግባር እንዲመለስ አስፈላጊውን ጥረት እንድታደርጉ ጥሪዬን ላቀርብላችሁ እፈልጋለሁ። ከዚሁ ጋር ተያይዞ ድርጅታችን የፋኖንና የቄሮን ትግል የሚያስታውስ የተግባር ማስታወሻ እንደሚያስቀምጥ ሳበስርላችሁ በታላቅ ደስታ ነው። እንዲሁም ብልጽግና ፓርቲ ስራ አስፈጻሚ አባላት በሰሞኑ ባደረጉት ውይይት ኢትዮጵያ ውስጥ የህግ ልዕልናን የማረጋገጥና ህግ የማስከበር ጉዳይ ዋነኛ አጀንዳ ሆኖ ተነስቷል። ከእንግዲህ በኋላ ኢትዮጵያ ውስጥ ማንኛውም ሰው ሐሳብ ካለው በሐሳብ ገበያ ውስጥ አሳምኖ ስልጣን ከመያዝ ውጪ በኃይል እና ትክክል ባልሆነ መንገድ የህዝብን ሰላም የሚያውክ ከሆነ መንግስት ህጋዊ እርምጃ በመውሰድ የህግ ልዕልና እንደሚያረጋግጥ፣ ፓርቲያችን ለህግ ልዕልና አበክሮ እንደሚሰራ የተግባባን መሆናችንን ልገልጽላችሁ ወዳለሁ። መላ ኢትዮጵያ ህዝቦች የብልጽግና ፓርቲ ያለብንን ድህነት፣ ያለብንን የዴሞክራሲያዊ እጥረት፣ ያለብንን የሰላም ችግር በመፍታት እያንዳንዱ ኢትዮጵያዊ ስራ እንዲያገኝ፣ በልቶ እንዲያድር፣ በሰላም ወጥቶ እንዲገባ የሚተጋ ፓርቲ ሲሆን ይህንንም በፕሮግራማችን ላይ በግልጽ ያሰፈርን መሆኑን አውቃችሁ ሌሎች ከእኛ የሚቃረኑ ኃይሎች ካሉ አማራጭ ሐሳብ እያቀረቡ በሐሳብ ልዕልና ብቻ ማሸነፍ የሚችሉበትና ሰላማዊ መንገድ የሚከተሉበትን መንገድ መላው የኢትዮጵያ ህዝብ ከብልጽግና ፓርቲ ጋር በመሆን እንዲያረጋግጥ
ጥሪን ማቅረብ ፈልጋለሁ። የብልጽግና ፓርቲ ለሰላም፣ የብልጽግና ፓርቲ ለእኩልነት፣ የብልጽግና ፓርቲ ለነጻነት፣ የብልጽግና ፓርቲ ለእውነተኛ የፌደራል ስርዓት፣ የብልጽግና ፓርቲ ለእያንዳንዱ ዜጋ በልቶ የማደርና ወጥቶ የመግባት ሰላምን የማረጋገጥ ተግባር ለመፈጸም ታጥቆ የተነሳ ሙሉ ዝግጅት ያደረገ ግልጽ ፕሮግራም ያለው መጻዩን የኢትዮጵያን አቅጣጫ የነደፈ መሆኑን አውቃችሁ ከጎናችን በመሆን የኢትዮጵያን ብልጽግና እውን እንድታደርጉ በታላቅ ትህትና እጠይቃለሁ። አመሰግናለሁ።